ሰላም ጤና ይስጥልን ውድ የካሴ ቤተሰቦች እንዴት ናችሁ? ሰላም ናችሁ? እኔ በጣም ደህና ነኝ እግዚአብሔር ይመስገን። ለዛሬ በጣም አጠር ያለች ነገር ትምህርት ሰጪና ጠቃሚ ናት ብዬ ያሰብኳትን ነገር ይዤላችሁ ቀርቤያለሁ። ተከታተሉኝ። እንግዲህ ለዛሬ ይዤላችሁ የቀረብኩት ፒክስል ላብን በመጠቀም እንዴት ለዩቲዩብ ቻናላችን የታምብኔል ማዘጋጀት እንችላለን የሚል ነው። ታምብኔል ማለት እንግዲህ እንደ ፖስተር የሚያገለግለን ሰዎች የሰራነውን ቪዲዮ ከማየታቸው በፊት ታምብኔላችን ወይንም ማስታወቂያ የሚሰራልን እንደ ፖስተር ነው ማለት ነው። ታምብኔል ማለት የምንለጥፈው ቪዲዮአችን ላይ የምንለጥፈው እንደ ከቨር የምንለጥፈው ነው ማለት ነው። እንደ ማስታወቂያ የሚያገለግለን ነው ማለት ነው። ማንኛውም ዩቲዩበር ይሄንን ይጠቀማል። ምክንያቱም እንደ ማስታወቂያ ነው ዩቲዩብ ላይ ቻናሉን ዩቲዩብ ላይ ለማስተዋወቅ ይረዳዋል ማለት ነው። የሰራውን ቪዲዮ አፕሎድ በሚያደርግ ሰዓት መጀመሪያ ታምብኔል ነው የሚታየው ፊት ለፊት ላይ ማለት ነው። ስለዚህ ግዴታ ሁሉም ሰው ሊያውቀውና ሊጠቀመው የሚገባው ነገር ነው ማለት ነው። እንግዲህ ፕሌይ ስቶር ላይ እንመጣና ይህንን ሶፍትዌር ስሙም ፒክስል ላብ ነው የሚባለው። ፒክስል ላብ ብለን እንጽፋለን። ከዛም እንደዚህ ይመጣል። ፒክስል ላብ ቴክስት ኦን ፒክቸር ይላል። እሷን እዚህ ጋር ኢንስቶል እናለን። እኔ ኦልሬዲ ኢንስቶል አድርጌዋለሁ ማለት ነው። እቺን ፒክስል ላብ ከፕሌይ ስቶር ካወረዳችሁ በኋላ ቀጥታ ፒክስል ላቡን ትከፍታላችሁ ማለት ነው። ፒክስል ላቡን ስትከፍቱም እንደዚህ ነው የሚመጣው። ፒክስል ላቡን ስትከፍቱ እንደዚህ ነው የሚመጣ። እንደዚህ ሲመጣ ቀጥታ እዚች ጋር 3 ነጠብጣብ አለች። 3 ነጠብጣቧን እንጫንና ኢሜጅ ሳይዝ መምረጥ አለብን። ኢሜጅ ሳይዝ ስንመርጥም ከስተም የሚል ይመጣል። እዚህ ጋር ዊድዝ አለ፣ ሃይት አለ። እንደምታዩት 12 በ80 በ7 ይላል። ዊድዙ 1280 ሃይቱ ደግሞ 7 መሆን አለበት ማለት ነው። ስለዚህ እዚህ ጋር ከስተም የምትለውን ነክተን ዩቲዩብ ታምብኔል የሚል አለ። ዩቲዩብ ታምብኔል የሚለውን እንመርጣለን። ይሄ ለዩቲዩባችን ትክክለኛ የሆነ ሳይዝ ነው ማለት ነው። ስለዚህ እዚህ ጋር ኦኬ እንላታለን። ከዛም እዚህ ጋር ለሰራነው ቪዲዮ ማለት ነው እንደ ፖስተር የሚያገለግለንን ታምብኔል ዲዛይን የምናደርግበት እዚህ ጋር ነው። ሳይዝ ኦልሬዲ አጀስት አድርገናል። ፕላስ ሳይኗን ነክተን ቴክስት የምትለውን ስነካ እንደዚህ ይመጣል። ኒው ቴክስት ብሎ ይሄንን ደብል ክሊክ ስናደርገው ማለት ነው ኒው ቴክስት ይላል። እዚህ ላይ ለዩቲዩብ ቪዲዮአችን ርዕስ እንሰጠዋለን ማለት ነው። ለምሳሌ ዩቲዩብ የሰራነው ቪዲዮ ስለ አፕ ከሆነ የአፑን ስም ማለት ነው። ለምሳሌ ሞባይል አፕ ዋው ወይንም እዚህ ጋር ምን እንላለን? ዋው ሞባይል አፕ ብለን እንጽፋለን። ዋው ሞባይል አፕ ገራሚ የሆነ አፕ። የተለያዩ ርዕሶችን ትጽፉና ኦኬ ትሉታላችሁ ማለት ነው። እኔ ኤግዛምፕል ነው ዋው ሞባይል አፕ። ከዛ በኋላ ሳይዝ መጨመር ስንፈልግ እዚህ ጋር ኤ የምትላለች ኤን እንነካለን። ወደ ጎን በማንሸራተት ሳይዝ የሚል አለ። እዚህ ጋር እንደምታዩት ፕላስ ሳይኗን ስጫን ይጨምራል ሳይዙ። ማይነስ ሳይኗን ወደ ግራ ያለችውን ስጫን ይቀንሳል። ወደ ቀኝ ያለችውን ፕላስ ሳይን ስጫን ሳይዙ ይጨምራል ማለት ነው። ይሄ ሌላ ሳይዝ መጨመሪያ መንገዱ ነው ማለት ነው። ሌላው ከለር ነው። ከለር የምንፈልገውን ከለር እንመጣለን። ለምሳሌ ቀይ፣ እዚህ ጋር ጥቁር አለ። እንደምታዩት የተለያዩ ከለሮች አሉ። እነዚህን ከለሮች በመጠቀም ለዩቲዩብ ቪዲዮአችን ታምብኔል ማዘጋጀት እንችላለን ማለት ነው። ስለዚህ ለምሳሌ እንደምታዩት ቀይ ቀለም ተጠቀምኩ። ኦኬ ለዋለሁ። በጣም ጎልቶ እንዲታይልኝ ከፈለኩ ሳይዙን እንደገና እጨምራለሁ ማለት ነው። እዚህ ጋርም መጎተት እንችላለን። ስለዚህ ወደ ጎን ወደ ታች እያደረግን ማስፋት እንችላለን ማለት ነው። በጣም ቀለል ያለች ነው ማሳያችሁ። እናንተ በምትፈልጉት መንገድ ዲዛይን ማድረግ ትችላላችሁ ማለት ነው። ስታይል አለ እዚህ ጋር፣ ሳይዝ እዚህ ጋር አለ። በሌላም ይሄ ፎንት ነው። ፎንት ስታይል ነው። ፎንት ስታይል ማለት የጽሁፉን ስታይል ነው ማለት ነው የሚያሳየን። ፎንት ሳይዝ የጽሁፉን ሳይዝ ነው የሚያሳየን። ፎንት ስታይል ደግሞ የርዕሱን ወይንም ዲዛይን የምናደርገውን ታምብኔል ስታይል እዚህ ጋር ፎንት ስታይል እንደዚህ ዋው ሞባይል አፕ እንደዚህ። ለምሳሌ ቦልድ በጣም ደመቅ ብሎ እንዲታይልኝ ኢታሊክ አለ። አንደርላይን ከስር እንዲያሰምርልኝ ከስር ያሰምራል። ኢታሊክ አለ ገደድ ብሎ እንዲታይ ቦልድ ደመቅ እንዲልልኝ ማለት ነው። ኦኬ ለዋለሁ። ከዛ በኋላ እዚህ ጋር እንደምታዩት የተለያዩ ነገሮች አሉ። ለምሳሌ አላይን አለ።
አላይን ሌፍት ወደ ግራ አላይን እዚህ ጋር ጀስቲፋይ አለ መሃል ላይ አላይን ራይት አለ። እቺን ኦኬ አድርገን ቴክስታችን ሴንተር ላይ እንዲሆን ወይንም ጀስቲፋይ እንዲሆን ማድረግ እንችላለን ማለት ነው። እንደምታዩት ባክግራውንድ አለ እዚህ ጋር ባክግራውንድ ኢኔብል ብዬ እንደዚህ ከጽሁፉ በኋላ ባክግራውንድ እንዲገባልኝ ማድረግ እችላለሁ። ባክግራውንድ ከለሩንም መቀየር እችላለሁ ማለት ነው ከፈለኩኝ እንደዚህ ግሬድ ከለር ኦኬ። አሁን ሌሎች ነገሮችም እዚህ ላይ አሳይን ዲዛይን ማድረግ ከፈለግን ለምሳሌ እንደምታዩት እዚህ ጋር መቀየር የምንፈልገው ነገር ካለ እንቀያየራለን። እነዚህ ምንድናቸው? መጀመሪያ የምንመርጣቸው እንደ ባክግራውንድ የሚያገለግሉ ናቸው ማለት ነው። እዚህ ጋር የተለያዩ እነዚህ ሳይዝ ከለር የተለያዩ እንትኖችን አጀስት የምናደርግበት ነው ማለት ነው። ትራንስፓረንት ከለር አለ እዚህ ጋር ለምሳሌ እንደምታዩት ይኸውላችሁ ያው ባክግራውንድ ከለር ከኋላ እንደዚህ እንቀያየራለን ማለት ነው። እንደዚህ እንቀያየራለን ማለት ነው። ኦኬ እንለዋለን። ከዛም ከጨረስን ማለት ነው እዚህ ጋር እንደምታዩት ሴቭ የምትለው ምልክት እንነካና ሴቭ አስ ኢሜጅ እንለዋለን። ሴቭ አስ ኢሜጅ ስንለው እንዲህ ይመጣል። እዚህ ጋር ኢሜጅ ፎርማት ጄፒጂ አለ፣ ፒኤንጂ አለ። የፈለግነውን እንመርጣለን። እዚህ ጋር ኳሊቲ እንደምታዩት ኳሊቲ አለ፣ ከስተም አለ። እዚህ ጋር ከስተም ያውኛ ኦሬዲ ተመርጧል። ኦሬዲ ሳይዙን ዲዛይን አድርገና ሳይዙ ዊድዝ እና ሄቱን የትክክለኛ የታምብኔል ዊድዙ 1280 ነው፣ ሄቱ ደግሞ 720 ነው። ከዛም ሴቭ ቱ ጋለሪ እንለዋለን በመጨረሻ ማለት ነው። ኢሜጃችን ኦሬዲ ሴቭ ሆኗል ማለት ነው። ቀጥታ ሴቭ ያደረግነውን ኢሜጅ ቪዲዮውን ሰርተን አፕሎድ ማድረግ በምንፈልግ ሰዓት የት ነው የምንሄደው? ጋለሪ ውስጥ እንገባለን ማለት ነው። ጋለሪ ውስጥ እንገባ እንደምታዩት ሴቭ ሆኖ እናገኘዋለን ማለት ነው። ለዛሬ የነበረኝ ትምህርት ይሄን ይመስላል። ትምህርት እንዳገኛችሁበት ተስፋ አደርጋለሁ። ካሴ ቲዩብ ላይ ቤተሰብ ያልሆናችሁ ሰብስክራይብ፣ ላይክ እንዲሁም ኮሜንት በመስጠት ቤተሰብ ሁኑ። ላለው ሰላም ሁኑልኝ።